የአየር መንገዱን ደህንነት በአስተማማኝ ሁኔታ የመጠበቅ ታላቅ ሀገራዊ ኃላፊነት የተሰጠው የወንጀል መከላከል ክፍል ነው። ለኢትዮጵያ ዋነኛ የኢኮኖሚ መሠረት የሆነው አየር መንገዱ ሰላምና ደህንነቱ ተጠብቆ እንዲቀጥል በፌዴራል ፖሊስ ወንጀል መከላከል የአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ጥበቃ ዲቪዥን አባላት ከሌሎች ባለድርሻ አካላት ጋር በመቀናጀት በሰዓታት ያልተገደበ ጥበቃ እያደረጉ ይገኛሉ። የኤርፖርቱን ደህንነት ለመጠበቅ ተቋሙ በተሰጠን ተልዕኮ መሠረት ሌትም ሆነ ቀን አባሉ አዌር በማድረግ ግንዛቤ በመስጠት አስፈላጊ ነገሮችን ከግቢው ማህበረሰብ ጋራ የተለያዩ ማህበረሰብ የታክሲ ማህበረቶች አሉ፣ የግቢው ሰራተኛ አለ፣ ሌሎች ባለድርሻ አካላቶች አሉ። ከነሱ ጋር በመሆን አስፈላጊውን ጥበቃና አስፈላጊውን ትኩረት በመስጠት ሌት ተቀን ከምንም በላይ ማንም ሰው ያውቀዋል ይህንን ቦታ። ልክ ነው፣ አገራችን የባህር በር የላትም፣ ወደብ የላትም። ዋናው እንትኗ መናኸሪያዋ ይሄ ነው። ስለዚህ ከዚያ ተነስተን ከተለያዩ ባለድርሻ አካላቶች ጋራ አስፈላጊውን ነገር እያደረግን ደህንነቱን እየጠበቅን ያለንበት ሁኔታ ነው ያለ። ከወትሮ በተለየ በጥንቃቄ ነው ጥበቃው እየተከናወነ ያለ። ምክንያቱም የሀገራችን ትልቁ ተቋም ነው። ጥበቃው በተጠናከረ ሁኔታ እየተጠበቀ ነው ያለው። ችግር እንዳይፈጠር ያው አብረን ከኤርፖርቶች እንትኖች ጋር ተግባብን የሆነ ችግር ካለ ሄደን ያን ሰው ችግር ያለበት ሰው ወደሚመለከተው እያቀረብን ባለን ስራ ጠንክረን እየሰራ እንዳለብን ነው የምናገረው። ይህንን ዓለም አቀፍ ወረርሽኝ ተከላክሎ ኤርፖርቱንም ለማዳንና ራሱን ለመከላከል ቅድሚያ ማንም ሰው ራሱን ሲከላከል፣ ራሱን ደህንነት ሲጠብቅ ሌላውንም ይጠብቃል። ስለዚህ ተቋሙ መንግስትም የተለያዩ የጤና ባለሙያዎች በሚያስተላልፉት መልእክት በመቀበል እኛም የራሳችንን ድርሻ በመወጣት በግንዛቤ እንዲይዝ በማድረግ ከዛ ጎን ለጎን የምንም አይነት የጥበቃ ክፍተት እንዳይኖር በጥበቃችን ላይ ተጽዕኖ እንዳያመጣብን በማድረግ አስፈላጊውን ነገር እያደረግን ያለ ነው። እኛ ደከመን ሰለቸን ሳንል ብርድ ፀሐይ ሳንል ለኤርፖርት ጥበቃ እና ደህንነት ስራችንን በአግባቡ እየሰራን ነው። ጧትም ማታም በረደን ሰለቸን ሳንል ሁሉም ሰራዊት ስራውን አውቆ በሰዓቱ እየወጣ በአግባቡ ስራውን እየሰራ ነው። በኤርፖርቱ ጥበቃ ላይ የተመደቡት የሰራዊቱ አባላት ወቅታዊ የዓለማችን ስጋት ከሆነው የኮሮና ኮቪድ-19 ቫይረስ ወረርሽኝ ተጠብቀው የተጣለባቸውን የሕግ ማስከበር ተልዕኮ እንዲፈጽሙም የቅድመ ጥንቃቄ ሥራዎች እየተሰሩ መሆናቸው ተነግሯል። ማንም ሰው ራሱን ሲከላከል ነው አገር የሚያድነው ምንም የሚያደርጉ። ስለዚህ በተለያዩ አካላቶች የሚተላለፉ ምልክቶችን በሚገባ እንዲተገብራቸው፣ በሚገባ ተግባር ላይ እንዲያውላቸው እያደረግን ያለንበት ሁኔታ አለ። ከዛ ጎን ለጎን የጥበቃ ክፍተትም እንዳይፈጠር አስፈላጊውን ክትትልና ቁጥጥር እናደርጋለን። በአጠቃላይ እየተወሰደ ያለው እርምጃ እኛ እንደ መስሪያ ቤታችንም እንደ ዲቪዥናችንም ያው ይሄ ጉዳይ መጀመሪያ ራስ ንጽህና መጠበቅ ግዴታ ነው። ከዛ በመቀጠል ደግሞ መስሪያ ቤታችንም ተቋሙ የሚያደርግልን የተለያዩ የእጅ አልኮል የሚሆን የማፈኛ ወይም ማክስ የሚባለውን እየተሰጠን ራሳችንን በሽታውን እየተከላከልን አገራችንም እየጠበቅን ተቋማችንም እየጠበቅን ይሄ መብት ብቻ ሳይሆን እንደ ግዴታም ሆኖ ማንኛውም ሰው በሁለት ሜትር ርቀት ስራውን እየሰራ እና ማህበረሰባችንም እንዳይሰበሰብ ስራችን እየሰራ እንገኛለን። ቅድሚያ ለራሳችን ጥንቃቄ እናደርጋለን። ሁለተኛ የምናስተናግደው ህዝብ ነው፣ እዚህ መንገደኛ ዓለም ሀገራት ነው የሚመጣ። እነዚህን በራሳችን በተጠንቀቀ መልኩ እያስተናገደን የተሰጠን ኃላፊነት በአግባቡ እየተወጣን እንገኛለን። ከበረራ በኋላ ወደ ማቆያ ስፍራ የሚሄዱ ተጓዦችን ወደ ለይቶ ማቆያ ቦታዎች የማድረስ ስራዎችን ጨምሮም የኮሮና ቫይረስ መከላከል ስራን የሚያግዙ ተግባራት ከፍተኛ ጥንቃቄ በተሞላበት አኳን የሚፈጽሙት አባላቱም አካላዊ ርቀት መጠበቅ፣ የእጅ ንጽህናንና ሌሎች ተገቢ የሆኑ ጥንቃቄዎችን ሳይዘነጉም በየቀኑ የሚሰጣቸውን ግዳጅ ይወጣሉ። ኮሮና ቫይረስ የሚባለው ዓለም አቀፋዊ ስጋት አልፎም ሀገራችን ላይም ስላለ እኛ ከመነሻ ከስራ ወደ ስራ ከመሰማራታችን በፊት
ያለውን በጤና ባለሙያዎች ኦሪንቴሽን ይሰጣናል። ከዛ በመቀጠል ደግሞ ሳኒታይዘር ወይም አልኮል ተቀብተን ወደ ስራችን መጣለን። ወደ ስራ ከመጣን በኋላም ከዚህ ካለው ማህበረሰብ ወይም ከጤና ጥበቃ ኢንስቲትዩት ወይም ከዚህ ካለ ማህበረሰብ ጋር ስራ ማንኛውም መንገደኛ ወደ 15 ቀን ማቆያ ቦታ እንዲሄድ እኛ የጀባ ስራና የተለያዩ ስራዎችን ወይም ከነሱ በላይ እንዳይሆኑ የጀባ ስራ ወይም ስራችን በአግባቡ እንሰራለን ማለት ነው። ግርብ አለቆች የሚሰጡን ኢንፎርሜሽኖች አሉ። በሰዓት ይሄንን እየተለዋወጠን ርቀታችን እየጠበቀን አጠቃቀማችን በዛ መልኩ ነው እያደረገን ያለነውና ይሄ ነው ጥንቃቄ እያደረገን ያለነው። ቫይረሱን ለመከላከል ያመቻሉ ብለን የምናስባቸውን ማቴሪያሎች እንደ ፌስ ማስክ ከ15000 በላይ የሚሆን ከወንጀል መከላከል ጤና አገልግሎት ምክትል ዳይሬክተር ጠይቀን እሱን ወደ ስራ ሲወጡ ተጠቅመው ስራቸው እንዲሰሩ፣ ሌሎች ሳኒታይዘር ከአየር መንገድና ከመሳሰሉት መስሪያ ቤቶች በማሟላት ከቅርብ አለቆቻችን ጋር በመሆን ያሰራጨንበት ሁኔታ አለ። ከዛ ባሻገር ረፍት በሚሆንበት ሰዓት የሚኒ ሚዲያ አዘጋጅተን ስለ ቫይረሱ ስርጭትና በምን መልኩ መከላከል እንዳለበት የእለት የግንዛቤ ማስጨበጥ ስራዎችን ሰርተናል። በአየር መንገዱ የጥበቃ ቀጠናዎች በተጨማሪም የሰራዊቱ አባላት በካምፕ ውስጥ የሚኖራቸው ፖሊሳዊ ማህበራዊ መስተጋብር ለኮሮና ቫይረስ ተጋላጭ በማያደርግ መልኩ እንዲሆን በጤና ባለሙያዎች የታገዙ እርምጃዎች መወሰዳቸው ተገልጿል። የተለያዩ የእጅ ንጽህና መጠበቂያ ማቴሪያሎቹን፣ ቧንቧዎቹን በመስራት ሳሙናዎቹን በማዘጋጀትና ውሃ ባለበት ቦታ ውሃ እንዲዘረጋ፣ ውሃ በሌለበት ቦታ ደግሞ ሞዶፊክ ወይንም ለመታጠቢያ አገልግሎት የሚውሉ ነገሮችን አዘጋጅተን ሰራዊቱ ሲገባም ሲወጣም ንጽህናውን ይጠብቃ አድርገናል። ወደ ስራ በሚወጣበት ሰዓት ማክስ ይሰጠናል። ማክስ በአግባቡ እንጠቀማለን። ከውጭ ከሚመጡ መንገደኞች ግንኙነት የለንም፣ ምክንያቱም በንክኪ ስለሚተላለፍ በሽታው ራሳችንን ጠብቀን ከውጭ የሚመጡት ወደ ሆቴል መሄድ ስላለባቸው በጸባይ በትህትና ወደ ሆቴል መሄድ አለባችሁ፣ ቀጥታ ወደ ቤተሰብ መገናኘት የለባችሁም ብለን በአግባቡ እያስረዳን ስራችንን እየሰራ ነው። ራሳችንም እየጠበቅን በአግባቡ ከግል ንጽህና ጀምረን በማህበር እንደምንኖር እቤትም ሰላምታ መጨባበጥ ምናምን እሱ ተራርቀን እየሰራ ነው ስራችን በአግባቡ። አጋጣሚ ሆኑ በስራ አጋጣሚዎች የሚያጋጥሙ ነገሮችም ካሉ የንጽህና መጠበቂያዎች አሉ በአየር መንገዱ፣ እንዲሁም ደግሞ በምኖርባት አካባቢም ጭምር እነዚህ የንጽህና መጠበቂያዎችን በአግባቡ በመጠቀም ከአካል ንክኪ ይሄ ከሰላምታ የሰራዊቱ አንዱ ባህሉ ያው በርቀት ሰላምታ መስጠት ነው። ይሄ አስቀድሞም ያለ ነገር እስከሆነ ድረስ አሁንም እነሱ ነው ያዳበሩ ናቸው ወይም እየተጠቀምን ያለ ነው ማለት ነው። የእጅ መታጠቢያ ቁሳቁሶች፣ ሳኒታይዘርና ሌሎች ግብአቶችን ተደራሽ በማድረግ የቁጥጥር ስራ የሚያከናውኑ ኮሚቴዎችን በማዋቀር የሰራዊቱ አባላት ራሳቸውን ጠብቀው የኤርፖርቱን ደህንነት እንዲጠብቁ በኃላፊነት ስሜት እየተሰራ መሆኑ ተነግሯል። ያለመደንገጥ የተባለውን ጥንቃቄ ያደረገን ስራችን በአግባቡ እየሰራን ምንም በቃ ጥንቃቄ ካለ ይሄ በሽታ ምንም ችግር የለም፣ ግን የራሳችን እየጠነቀቀን ህዝባችን ለመጠበቅ ዝግጁ መሆናችን ነው ለኛ የሚያሳየው። የአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ጥበቃ ዲቪዥን አባላት አየር መንገዱ የባህር በር ለሌላት ሀገራችን ምጣኔ ሀብታዊ ፋይዳው የማይተካ መሆኑን ገልጸው ደህንነቱን በአስተማማኝ ሁኔታ ለመጠበቅ ራሳቸውን ከኮሮና ቫይረስ ለመከላከል የሚያስችሉ ጥንቃቄዎቹን ሁሉ በመከተል የተጣለባቸውን ታላቅ ሀገራዊ ግዳጅ በንቃት እንደሚወጡም ተናግረዋል። ይህ በሽታ እድሜ፣ ዘር፣ ቀለም፣ ጾታ የማይለይ እንደመሆኑ መጠን አሁን የነበረው የግንዛቤ ችግር ተወግዶ ሁሉም ሰራዊት በምን መልኩ መከላከል እንዳለበት ስራውን ሰርቶ ቀጣይ መንግስት ይህ ነገር እየከፋ ቢሄድ ተጨማሪ ግዳጅ ሊሰጥ እንደሚችል በመገመት ሁሉም ሰው ጤናውን ጠብቆ መገኘት እንዳለበት ሰፊ የሆነ የግንዛቤ ስራ ሰርተናል።